የከፍታ የፍካት አለ አዲስ ንጋት የሩ መስከረ ረመዳን ረመዳን አገናኘን በፍቅር ዳግም የአንድነት የህብር ቀለ የከፍታ የፍካት አለ አዲስ ንጋት የሩ መስከረ አንድ ስለጀማል ደግሞ እንኳን ደስ ያለህ ልለው ፈልጋለሁ። ምክንያቱም አብረን ትውርት ቤት እያለን ያልመው የነበረው ህልሙ ምስኪኖችና የቲሞችን መንከባከብ ነበረ። ገና ቴክኒክና ሙያ እየተማርን እንደዚህ አንድ ቤት ውስጥ 2 አመት አብረን ተምረናል እና እንኳን ደስ ያለህ። ዛሬ በአላህ ፍቃድ ይሄ ህልም እውን ሆኗል። አቢዘር ጀማል አብዱ በጣም ጭንቅላቱን መጠቀም የሚችል ሰው የፈጠራዎች ባለቤት ነው ብል ማጋነን አይሆንም። እንደምታየው ነው የዛሬን ከአራት አመት በፊት በኮሮና ምክንያት ሁለተኛው ባይደረግም ያኔን የጀመረው የመጀመሪያ ሀሳብ ምንጭ እሱ ነው። ከዛ በኋላ እንግዲህ የቀጣ የባለፈውን አመት አይተሃል። ባቲ ጀመረችው፣ ሸገር ጨረሰችው። አላሁ አክበር አላሁ አክበር Allahu Akbar Allahu Akbar يا شهر